Today's A Journey Through Aesthetic Creams will be presented in Amharic with subtitles in Amharic, Arabic, Oloxis or Vietnamese, Chinese, English, French, German, Hungarian, Indonesian, Italian, Japanese, Korean, Mali, Mongolian, Persian, Portuguese, Russian, and Spanish. ጤና ይስጥልን ደግ ተመልካቾች እንኳን ለጉዞ በስነውበት ዘርፍ ዝግጅታችን ሌላኛው ክፍል በደና መጣችሁ በዛሬው ዝግጅታችን የኢትዮጵያን የእንጀራና የቡና ስነስርዓት እንቃኛለን እንዲሁም የቡና ኒትሮዱብ ስፍራ እናገኛለን በሰሜን ምስራቅ አፍሪካ የምትገኘው ውብ ሀገር ኢትዮጵያ ከማራኪ ምግብና መጠጥ ጋር የተገናኙ በርካታ ግሩም ባህሎች አሏት በኦርቶዶክስ ቤተክርስቲያን ባህል የተነሳ የኢትዮጵያ የምግብ አሰራር በጣት አስቆርጣሚ የቪገን ማዕዶች የታወቀ ነው በሀገሪቱ የተለያዩ ባህሎች ቢኖሩም አይነተኛ የኢትዮጵያ ማዕድ ከሊጥ የሚዘጋጅ እንጀራ ወጥ የሚባሉ የተለያዩ ቅመማ ቅመም ያላቸው የአትክልት ምግቦች እንዲሁም ከምግብ በኋላ የኤስፕሬሶ አይነት ቡና ይቀርብበታል በመጀመሪያ እንጀራ እንዴት እንደሚዘጋጅ እንመልከት አሁን ስለ ጤፍ እንጀራ ለመጋገር ለማስተማር ነው ና ጤፍ በኢትዮጵያ ውስጥ የሚገኝ ብቸኛ ዘር ነው ና ጤፍ ሶስት አይነት ዘር አለው ነጭ ጤፍ ሰርገኛ ጥቁር ጤፍ ነው የምንለው ና ጤፍ ያው በምግብ ይዘቱ አይረን አለው ና ሌሎችም ነገሮችን ያካትታል በኢትዮጵያ ላይ በሰፊው የተለመደ ምግብ ጤፍ ነው ጤፍ በማንኛውም የመበያ አይነት ይበላል የጤፍ ገለባ ጭድ ይባላል ና ያ ጭዱ ከጭቃ ጋር ተቦክቶ ደግሞ ለአገር ቤት መምረጊያነት ያገለግላል ጥሬው ይሄን ይመስላል ይሄ ነጭ ጤፍ ነው ጥሬ ነው ይሄ ይበጠራ ይነፋል ይበጠራል ይፈጫል ከሲፈጭ ዱቄቱ ይሄንን ይመስላል ዱቄቱ ይሄው ነጭ ጤፍ ነው ና ይሄን ነጭ ጤፍ እናቦካዋለን ማለት ነው በዚህ በቃ ገልብጠን ና እናቦካለን ይሄ በርሾ እርሾ ይጨመራል ይሄ አንድ ሁለት እንጀራ ቢወጣው ነው ይሄኛው ና እናቦካዋለን ና ይሄ ተቦካው ጤፍ ነው ይሄ 3 ቀኑ ነው ከተቦካ ማለት ነው አብሲት ይጨመርበታል አብሲት ማለት ውሃ ይጣድና ልክ በተቦካው ሊጥ መጠን አጥሚት እንደ አጥሚት ይሰራና ያ ሲበርድ ይጨመራል ተጨምሮ ለአንድ ሰዓት ያህል ኩፍ እንዲል ይጠበቃል እንጀራ ማዘጋጀት በጣም ቀላል ሆኖም ግን የተለየቀ ይፈልጋል ይሄ ጉልቻ ይባላል ይሄ ምጣዷ በሶስት ጉልቻ ነው የምትጣደው ለማስቀመጫነት ያገለግላል ይሄ ደግሞ ምጣድ የእንጀራ ምጣድ ይባላል እና ይሄ ለእንጀራም ለብዙ ነገር መስሪያም ያገለግላል ዳቦ ይጋገርበታል ይሄ አከምባሎ ነው የሚባለው የሚሰራው ከጥቁር አፈር ከአመድ እና ከጭቃ ይሄ ደግሞ ያው ከሸክላ አፈር ነው የሚሰራው ሸክላ አፈር ነው ይሄ በጣም ጥሩ እንጀራ ለመጋገር ምጣዱን እኩልና በደንብ ማስማት በጣም አስፈላጊ ነው ማያያዣነት ትንሽ የሆነች ነገር ፈሰስ እናደርጋለን ማገዶ ቶሎ እንዲነድልን ማለት ነው ከዛ ጎመን ዘርን እንሰንሳለን ለምጣዷ ማሰሻ ማለት ነው ምጣዷ መስማቷንም ያሳየናል እንደዚህ ጎመን ዘር ይባላል ይሄ ምጣዷ እንድትሰማና እንድታምር የሚታሰስበት ነው 30 ደቂቃ አስፈልጋታል ያው ስትሰማ እንግዲህ አስሰን እንጀራችንን እናሰፋለን ማለት ነው አሁን ሰዓቱ በደንብ እንዲዳድልን ትንንሽ ማገዶችን በዙሪያው መጨመር ያስፈልገናል ምጣዷ በደንብ እንድትሰማለን ሰዓቱ በደንብ መንደድ አለበት እሺ ሰዓቱ በደንብ እንዲነድልን ትንሽ ገለባ ያስፈልገናል ይሄ ሰዓቱን ለማቀጣጣያነት ነው የምንገለገልበት
እና ያው ሲነድ ጭስ ይኖራል ስኪነድ ድረስ ነው አንድ ጊዜ ምጣዱ በደንብ ከሰማ እንጀራ ለመጋገር ዝግጁ ነው ማለት ነው ይሄ ማሰሻ ጨርቅ ይባላል ይሄ ማሰስ ይባላል እንደዚህ ምጣዱ አወዝ እንዲኖራትና እንጀራውን እንድትለቅ እንዳትይዝ ማለት ነው ናው እንጀራ እናሰፋለን ይሄ ማዞር ይባላል እንደዚህ እንጀራ ማዞር አሁን ሰምታለች እንጀራው አይን ሳይወጣ ይሄው ሲያወጣ ይከደናል እና ለመብሰል አንድ 3 ደቂቃ ይፈጃል በደንብ መብሰል አለበት እና ይሄ ሰፌድ የእንጀራ ማውጫ ሰፌዳችን ነው ይሄ ደግሞ አውጥተን ላው ላይ ምን አደርግበት ነው አሁን እንጀራውን እናወጣለን እንዳይቆረስብን እጭ ዙሪያውን እናስለቅቃታለን ከዛ ሰፌዷን ማስገባት ነው ደስት እዚህ ላይ እናደርጋለን ይሄ መሶብ ነው የእንጀራ መሶብ ነው ብዙ ጊዜ እንጀራ በቁርጥ መልኩ ተዘጋጅቶ ከወጥ ማለትም ከአትክልት ምግቦች ጋር ይቀርባል እጅ የሚያስቆረጥም እንጀራ ከተገበው በኋላ ሰዓቱ የቡና ነው የቡና ታሪክ የሚጀምረው አሁንም ድረስ በሀገሪቱ በደን የተሸፈኑ ከፍተኛ ቦታዎች ውስጥ በራሱ ጊዜ ያደገ ከሚገኘው ከቡና ተክል ኮፊ አራቢካ የመጀመሪያው ቤት ከሆነችው ከኢትዮጵያ ነው የቡና እርሻና ጥቅም የጀመረው ቀደም ብሎ በ9ኛው ክፍለ ዘመን እንደሆነ ይታመናል እናም ከዚህ ረጅም የቡና እርሻ ታሪክ የሀገሪቱ ማህበራዊና ባህላዊ ህይወት አይነተኛ ክፍል የሆነው የኢትዮጵያ የቡና ስነ ስርዓት ባህል መነጨ የቡና ስነ ስርዓትን እንዲካፈሉ መጋበዝ የወዳጅነት ወይም ያክብሮት ምልክት ተደርጎ ይወሰዳል እንዲሁም ለኢትዮጵያ እንግዳ ተቀባይነት እጅግ በጣም ጥሩ ምሳሌ ነው ስለዚህ ለምን አንድ ስኒ ቡና ይዘን ዝግጅታችንን እናናጣጥም ነው በኢትዮጵያ ውስጥ ነው ከፋ ከሚባል ክፍለ ሀገር ውስጥ ነው ያው ኮፊ የሚለው ከፋ ከሚለው ስም የመጣ ነው ባህላዊው የኢትዮጵያ የቡና ስነ ስርዓት የመቁላት የመውቀጥ የማፍላትና ቡናውን የማቅረብ ሂደቶችን ያካትታል ለእያንዳንዱ ሂደትም የተለየ ቃ ጥቅም ላይ ይውላል ጀበና ነው ቡና ማፊያ እቺ ደግሞ የጀበናው ማስቀመጫ ናት ረከቦት ይባላል ይሄ ስኒ መጠጫ መጠጫችን ነው ይሄ ደግሞ እጣን ማቅረቢያ እጣን ውስጥ ያለው እነዚህን መክተቻ ነው ከዛ ይሄ እጣን ማጨሻ ነው ጭስ ምናጨስበት ማለት ነው ይሄ ብረት ምጣድ ይባላል ይሄ ደግሞ መቁሊያ ብረት ይሄ ከሰል ማያያዣ ነው ከዛ ቡናችን ነው ይሄ ቡናው ነው የምንቆላው ይሄ መውቀጫው ነው ቡናው ይሄ ደግሞ ዘነዘና ያ ይሄ ደግሞ አረንጓዴ ሳር ያው በበዓል ጊዜ ምን ጎዘጉዘውና አረንጓዴነትና ጥሩ ነገር የሚያመለክት ነው ያ ለባበሳችን ለበዓል ጊዜ ቡና ስንቆላ እነዚህ ለብሰን ቡና እናፈላለን ለእንግዶቻችን የቡናው ስነ ስርዓት የሚጀምረው አረንጓዴዎቹ የቡና ፍሬዎች በትኩስ ምድጃ ላይ በመቁላት ነው። እኔ ቡና ያው እየበሰለ ነው። ከለሩ ወደ ጠቆር ሲል ይወጣል። አሁን ቡናው በስሏል ለመጋፈ እየተዘጋጀ ነው። እንደዚህ ምናደርገው ደግሞ ሽታ አለው አሁን ዳርጎ ሰዎችን ማሽተት እንደዛ። አሁን በዚህ በመቀጫችን ያው ከቀዘቀዘ በኋላ እንቆጣለን ነው የቡናችን የቡና መውቀጫችን ነው እና በዚች በዘነዘና ወቅጣ እናደቃለን አድርጎ ቡና ሲደቅ ያው በጀበና ይጨመራል ማለት አሁን ቡናው ደቋል የቡና ማፊያው ሸክላ ጀበና ሲባል አንገትና ማያዣ ያለው ቀላል በሽክርክሪት ተቀረጸ የሸክላ ቃ ነው
ውሃችን ይፈላ ነው እዚህ ጀበና ውስጥ እንጨምራለን ጀበናችንን እናለቀልቃለን ቡናችን አሁን ስለደቀቀ እዚህ ይገባል ውሃ እንጨምራለን ያ የሞቀ ውሃ አሁን የቡናው መወፈሩና መቅጠኑንም ማየት ይኖራል ቡናው ትንሽ ወፈር ስላለ በልኩ ለማፍላት እንጨምራለን እናንቅዳለን ከሰላችን ላይ እቺ የቡና ክዳን ናት የጀበናዋ ማለት ነው የዚች መክደኛ እስኪ ፈላ ድረስ የቡና ቁርስ መብላት ይቻላል ማያዙ ጣናችን በድጋሚ ቦግ ብሎ ይጨሳል መቆንጠጫ ነው እሳት ማንሻ ማለት ነው ይሄ መቆንጠጫ እዚህ ጋር ለማድረግ እንደ ለማድረግ ይሄን ለማስተካከያ ያገለግላል መቆንጠጫ ይሄ የዚህ መቆንጠጫ ነው ጣናችን ቦግ ብሎ ሲጨስ ቡናችን በጣም ያማረ ነው የሚሆነው ይሄ ቡናችን እንዳይገነፍል ደግሞ እንዲያርግ እናያለን እንዲህ ማድረግ ማርገብገብ ይባላል እሳትን ለማቀጣጠል አሁን ፋሉት አለው ማለት ነው ቡናው ሲፈላል ኮሲካ አሁን ቡናችን ፈልቷል እና እንደዚህ እንዲህ ሰከን እንደዚህ ይቀመጣል ሰከን እንዴ አሁን ቡናችን ሲሰክን ያው እንቀዳለን አሁን ሰክኗል እንደዚህ ተደርጎ ስኳር ለሚጠጣ በስኳር ባዶ ለሚጠጣ ባዶ ይታደላል ቡና ይሄ ደግሞ የኢትዮጵያን የሚጠጣበት ስኒ እንደዚሁ በትልልቅ ስኒ ነው የምንጠጣው ቡና በስነ ስርዓቱ ውስጥ የቡናው ዱቄት 3 ጊዜ ይፈላል ይህም ሲሆን እጣን ይጤዛል መጀመሪያው ይሄ አቦል ይባላል ሁለተኛው ቱና የሶስተኛው ደግሞ በረካ ይሄ አሁን ለቡና ውሃው ለሚቀጥለው ጊዜ የሚፈላ ለሁለተኛና ለሶስተኛ አሁን ይሄ ሁለተኛ ወይም ቱና ተጥዷል እስኪፈላ ድረስ ያው የተጫወትን ቁርስ እየበላን እንቆያለን ማለት ነው መጀመሪያ የጠጣንባትን አጽድተን ይሄ እዚች ላይ በነጹህ ለሁለተኛችን እናደረድራለን የኢትዮጵያ የቡና ሰረሞሊ እንዲህ ነው ያምራል በጣም ሁለተኛም ወይም ቱና ፈልቷል አሁን አውጥተን እንዲሰክን እናስቀምጣለን ለሚቀጥለው እችን ውሃ እንጥዳለን እንድትሞቅልን ለሶስተኛ ወይም ለበረካ ማለት አሁን ሶስተኛው ቡና ወይም በረካ የሚባለው ፈልቶ ወጥቷል አሁን ጨርሰናል ማለት ነው ትኩስ በተወቀጠና በፍቅር በተፈላ የኢትዮጵያ ቡና ማራኪ መዓዛ በመደሰት አንድ ሰው ዘና እንደሚል እርግጠኛ ይሆናል ዛሬ የኢትዮጵያን የእንጀራ አሰራርና የቡና ስነ ስርዓት አቀረብን ወይዘሮ ፀሐይ ሙሉጌታ አስደሳች ባህላችሁን ስላሳዩን ከፍ ያለው ምስጋናችን ይድረሶ እኒህ ሲወርዱ ሲዋረዱ የመጡ ባህሎች በደግ የኢትዮጵያ ህዝቦች ለሚመጡት ኢዮኖች በፍቅር መተግበራቸው ይቀጥል ዘንድ እንመኛለን ደግ ተመልካቾች በዛሬው ጉዞ በስነው በትዘርፍ ዝግጅታችን ማለፊያ ጊዜን ከኛ ጋር ስለተጋራችሁ እናመሰግናለን ቀጥሎ ከድንቅ ዜና በኋላ በሱፕሪም ማስተር ቴሌቪዥን የሚቀርበው ቬጀቴሪያንነት የጨዋ የነማር መንገድ ነው ምድራዊ ጉዞአችሁ በመለኮታዊ ጥበብና ርኅራኄ ይበራላችሁ ዘንድ ምኞታችን ነው ካሪንግ ቪርስ Thank you for sharing a fantastic time with us today on a journey through aesthetic realms. Up next on Supreme Master Television is Vegetarianism, the Noble Way of Living. After Notorious News.
May your journey on earth be illuminated with divine wisdom and compassion. For more details, please visit www.suprememastertv.com/AJAR.